ዛሬ ያላችሁበትን ሁኔታ ስናይ በርግጥ ለኑሮ ምን ያህል መቹ እንዳልሆነ ከባድ እንደሆነ ያላችሁበት ሁኔታ አይተናል። ይሄንን ምቹ ያልሆነ ሁኔታ ካየንበት ጊዜ ጀምረን ማን ነው የልማት አጋር ለዚህ ህዝብ ሊደርስልን የሚችል ብለን ጥሪ ስናደርግ ሂንከም ቢራን አግኝተናል። ዛሬ በፍጥነት ይሄንን ቤት ወደ ትክክለኛው ቤትነት ለመቀየር ስለደረሱና ከኛ ጋራ ትብብር ለማድረግ ፈቃደኛ ስለሆኑ በእናንተ ስም ለነኚህ ህፃናት የተሻለ የኑሮ ሁኔታና የመኖሪያ ሁኔታ ማመቻቸት እጅግ በጣም ደስ ይላል። በገባነው ቃል መሰረት እነሱንም ሌሎችንም አስተባብረን በፍጥነት ይሄንን ቆርቆሮ ቤት አድርገን እንደምናስረክባችሁ ለሚቀጥለው አመት በቤት ውስጥ እንደምትኖሩ ቃል እንገባላችኋለን። እናንተ ደግሞ ትብብራችሁን ቀጥሉ፣ ሁሌ ተባበሩ፣ ስሩ ስንላችሁ እሺ ብላችሁ ተግባራዊ ምላሽ እንደምትሰጡት ሁሉ እዚህም ስንሰራ ከእናንተ የሚጠበቅ ትብብር አለ። እሱን ተግባራዊ እንደምታረጉ በእናንተ እምነት አለን። ከተማምት ለማውና ለነዋሪዎች ምቹ የምትሆነው በመንግስት ብቻ አይደለም፣ በማህበረሰቡም እንደዚህ አይነት የልማት አጋሮችና ማህበራዊ ኃላፊነታቸውን በሚወጡ ባለሀብቶች ወይም ደግሞ የተለያዩ ተቋማት ጭምር ስለሆነ ይሄ ደግሞ በከተማችን በአሁኑ ሰዓት ባህል እየሆነ መጥቷል። አጠናክረን እንቀጥላለን ማለት ነው።